ሰላም ጤና ይስጥልኝ እንደምናላችሁ በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በጣም ቆንጆ ጤናማ ለሩዝ ማባያ ለኪንዋ ማባያ የሚሆን እና በቂጣም በቡሪቶ መልክ ተቀለለን መመገብ የምንችለው አጥንት የሌለው የዶሮ ስጋ፣ ሽንኩርትና ትልልቁን የማያቃጥለውን የፈረንጅ ቃሪያ ወይም ቤል ፔፐር ቀምሜና በኦቨን ምርጥ አድርጌ አብስዬላችሁ ቀርቤያለሁ። አብራችሁ እንቆዩ። ወደ አሰራሩ እንሂድ። ለጥብሱ ሁለት ተለቅ ተለቅ ያሉ ቀይ ሽንኩርቶችንና ሁለት የማያቃጥሉ የፈረንጅ ቃሪያ ወይም ቤል ፔፐር ልጬና ጥቤ በቁመታቸው ከተፈያቸዋለሁ። 470 ግራም አጥንት የሌለው የዶሮ ስጋ በደንብ ጥብ አድርጌ ረዘም ረዘም አድርጌ ከተፈያ አዘጋጅቻቸዋለሁ። የማበስልበትን ትሪ ላለማጠብ በዚህ መልኩ በፎይል ሸፍኛለሁ። የከተፍኳቸውን ሽንኩርቶቹን፣ ቃሪያዎቹን እና የዶሮ ስጋውን ለብቻ ለብቻ አድርጌ ቀመማቸዋለሁ። ቅመሞቹን እናንተ ያላችሁን ወይም የመረጣችሁትን የቅመም አይነት ተጠቅማችሁ ስሩት። እኔ አንድ የሻይ ማንኪያ ከሙን፣ አንድ የሻይ ማንኪያ ቆንዶ በርበሬ፣ አንድ የሻይ ማንኪያ ኦሬጋኖ፣ ግማሽ የሻይ ማንኪያ ደረቅ የጦስኝ ቅጠል፣ ሁለት የሻይ ማንኪያ የሚሆን ነጭ ሽንኩርት፣ ጨውና ፐርስሊ የሚያለበትን አንድ የሻይ ማንኪያ በርበሬ፣ ጨውና ሽንኩርቱ ላይ ትንሽ የዘይት አድርጌ ሁሉንም ለብቻ ለብቻ በእጄ ሽት እያደረኩ ቅመሞቹን፣ ጨውንና በርበሬውን በደንብ አዳርሳቸዋለሁ። ሁሉንም በዚህ መልኩ በእጄ ሽት እያደረኩ በደንብ አቀላቀያቸዋለሁ። ቃሪያውና ሽንኩርቱ ላይ ትንሽ የዘይት አድርጌ በሞቀ ኦቨን 425 ፋራናይት አድርጌ ለ20 ደቂቃ አበስለዋለሁ። በ20 ደቂቃ ውስጥ ይሄን ይመስላል። ቆንጆ ሆኖ በስሏል። እናንተ ከዚህ በላይ ትንሽ ደረቅ እንዲል ከፈለጋችሁ ተጨማሪ ደቂቃዎችን ሰጣችሁ አብስሉት። ጥብሱን በመጥበሻ ወይም በድስትም ቢሆን መስራትም ይቻላል። 2 ኩባያ ኪንዋ በደንብ ጥብ አድርጌ ትንሽ የዘይትና ጨው አድርጌ በራይስ ኩከር አብስየዋለሁ። ለራት በዚህ መልኩ ከኪንዋ ጋር ተመግበናል። በሩዝም መመገብ ትችላላችሁ። በቂጣም እንደ ቡሪቶ ጠቅልላችሁ መመገብ ትችላላችሁ። በጣም ቆንጆ፣ ፈጣን፣ ለመስራት ቀላል የሆነ የራት አሰራር ነው። ሰርታችሁ ሞክሩት። ምርጥ ነው። ተወድታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።